Yeah.
दृष्टा अज्ञावी हमला कोई पत्राय हुए था उस पात्र के बच्चों जो ना तो छूटो महरत में ना छंद से कहता अज्ञावी कोई ये मन रात से सिरा दे रस ना से कहता अज्ञावी कोई ने ना ने कोई ने ना दृष्ट कर भयो का चिल्ला से चमर कर भयो तुम सिरा लोग कर के ना कोई कुलम ने को गीता अज्ञावी हमला पूरे बीच से साव कर ना से कहता अज्ञावी कोई ने कुछ शांत पाए बढ़िया पाए ना कर अज्ञावी कोई ज्ञान पे उतरे ने के जैसे कि था अज्ञावी हमला कोई एडमिन से चंबर के सलाम से सच्चा करम से सच्चा नाम से कहता እግዚአብሔር የዘራውን ማምላክ ሆይ በዘመናችን ብዙ የምንሰማቸው ነገሮች አሉ የሚያስደነግጥ እግዚአብሔር አምላካችን ሆይ የሚያውቁ ተስፋ የሚያስቆርጥ የዘላለም አምላክ እግዚአብሔር ሆይ አንተ ግን ለእኛ መሸሸጊያ ዋሻ ስለሆንክልን እናመሰግናለን። አምላካችን መጠጊያችን ባገኘን በታላቅ ምና መከራም ደግሞ ረዳታችን ስለሆነ አንፈራም እንዳለን እንደ ባሪያ እግዚአብሔር አምላክ ሆይ እንደ ዳዊት እኛም በዘመናችን ደግሞ እግዚአብሔር አምላካችን ሆይ በእጅ መዳፍ ስለተቀረጸ እግዚአብሔር ሆይ ጥበቃ፣ ቸርነት፣ ምህረት በዙሪያችን ስለበዛ እናመሰግናለን። አሁንም እግዚአብሔር አምላካችን ሆይ ላንተ ለታመንኩ ለአምላካችን እና ለጌታችን እኛነታችንን በዚህ ሰዓት ላንተ እናስረክባለን። እግዚአብሔር ሆይ እረፍት ወደ ሞላበት ህይወት ወደ ሞላበት ሰላም ወደ ሞላበት ወደ አንተ መንግስት ወደ አንተ ቤት እግዚአብሔር አምላኩ ያልቆጠብ እንሰበሰብለት እግዚአብሔር ሆይ እያንዳንዳችን እርዳ። እግዚአብሔር ሆይ በዚህ ሰዓት ጸልያለሁ። በዚህ ጉባኤ መካከል አንተን ያላወቀች ነፍስ ብትኖር እግዚአብሔር አምላክ ሆይ በእጅ እያላረገች ነፍስ ብትኖር የሰራዊት ቅዱስ እግዚአብሔር ሆይ ቀንበሯ ሁሉ ይሰበር ዘንድ ጸልያለሁ። እግዚአብሔር አምላክ ሆይ ነው በጉዝና ወራት ፈጣሪ ሆይ ተብሎ ልትሳበ እግዚአብሔር ሆይ ዘመን ሰዓት እግዚአብሔር አምላክ ሆይ ይፋት ዘመን ሳይመጣ እግዚአብሔር ሆይ ሞት ሳይመጣ እግዚአብሔር ሆይ ኦ ጌታ እግዚአብሔር አምላክ አንተን እንዲያውቁ አንተን እንዲያመልኩ ለአንተ እንዲገዙ እግዚአብሔር የዘላለም አምላክ ሆይ ለአንተ መገዛት ይሆንላቸው ዘንድ ይህ ቀን ጌታ ሆይ የመለወጥ ቀን ይሆንላቸው ዘንድ በኢየሱስ ክርስቶስ በዚህ ሰዓት ጸልያለሁ። እግዚአብሔር አምላክ ሆይ እናመሰግናለን፣ እናከብራለን። ክብርም ሁሉ ደግሞ ለአንተ ለአምላካችን በዚህ ሰዓት እንሰጣለን። እግዚአብሔር ሆይ በዚህ ሰዓት ደግሞ ከቃልህ እንማር ፊት አለን። ልጆችሽ በእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ብዙ ይሆናል። ተስፋር እግዚአብሔር ሆይ አስተምረን ሰላማችንን ደግሞ አብዛለን። ጌታ ሆይ ካንተን እንማር በፊት አለን። አንተ ተናገረን፣ አንተ አስተምረን፣ የቃልን ደጅ ሁሉ አንተ ክፈትልን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ውጭ በሉ። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። ቤታችን መቅደስ ባለፈው በሳምንት ታማኝኛ ጋር አልነበረችም። እግዚአብሔር እናመሰግናለን። ፈውሷ ወደ ቤት ስላመጣ ፈቃ እንደና መጣሽ እንላለን። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ደግሟችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለኔ
ኢየሱስ ክርስቶስ ሲገለጥ ለምስጋና እና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል፣ እርሱንም ሳታዩት ትወዱታላችሁ። አሁንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱን የሚነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። እግዚአብሔር የተመሰገነ ይሁን። ዛሬ አራተኛ ክፍለ ጊዜያችን ነው። ስለ እግዚአብሔር መንግሥት ስንነጋገር ባለፈው ሳምንት የእግዚአብሔር መንግሥት ተስፋ በዚህ ሀሳብ ላይ ተነጋግረናል። ወገኖች ባለፈው ሳምንትም ባለፈው ክፍለ ሳምንት በተደጋጋሚ እንዳልኳችሁ ይህ የምናገረው የእግዚአብሔር መንግሥት ነገር መጽሐፍ ቅዱስ የሚሰጠን ተስፋ መጽሐፍ ቅዱስ የሚነግረን ጌታችን ኢየሱስ ክርስቶስ ያስተማረው እውነት የሆነ ነገር ነው። እግዚአብሔር ይመስገን። እንዲሁ ኢሉዥን ሀሉሲኔሽን ወይ ደግሞ የማይታይ ነገር የሀሳብ ፈጠራ ወይም ደግሞ አይዲያ አይደለም ወገኖቼ፣ ይህ እውነት የሆነ የእግዚአብሔር እውነት ነው። እግዚአብሔር ይመስገን። ይህን ሀሳብ እንነጋገራለን ዛሬ ወገኖቼ። ባለፈው ሳምንት ይህንን የእግዚአብሔር መንግሥት ተስፋ ስናገር ትናንትና ከዚህ ዓለም የተለየች እህታችን እዚህም ጉባኤ መካከል ቁጭ ብላ በትኩረት ታዳምጠኝ ነበር። ከምንጊዜም የበለጠ ይችን ልጅ እያየ እናገር ነበር። ምን እንደመላላት የእሷን ሁኔታ ስመለከት ከምንጊዜም የበለጠ የእግዚአብሔርን ቃል ለመስማት ልቧን የከፈተች መስሎ ታይ ነበሮች። ጳውሎስ በአንድ ስፍራ የእግዚአብሔርን ቃል ሰብክ አንድ ሰው ነበርና ትኩር ብሎ ይመለከት ነበር ይላል ጳውሎስ ሲያስተምር። ከዛ ጳውሎስ ይህን ሰው ሲመለከት ይድን ዘንድ እምነት እንዳለው አይቶ ይላል አንተ ሰው ተፈውሰሃል አለ ይላል። ያም ሰው ተፈወሰ ይላል። እግዚአብሔር ተመሰገነ። ያን ቃል ስትሰማ የነበረች ይቺ እናትን ዛሬ በመካከላችን የለችም፣ ተለይታለች። ኢየሱስ ክርስቶስ የግል መድኃኒት ስለሆነ ግን ወገኖች የእግዚአብሔር መንግሥት ተስፋ አላት። እግዚአብሔር ተመሰገነ ይሁን። ወገኖች እኔና እናንተ ዛሬ አለን፣ ነገ የምንሆነውን ነገር አናውቅም። ስለዚህ እግዚአብሔር በሰጠን ዘመን በከንቱ ሳናሳልፈው ምድራዊ ነገራችን የሚያተጋን ያህል ይህ ከሁሉ የበለጠ ዘላለማዊ የሆነ ኢየሱስ ክርስቶስ በቀራንዮ መስቀል የሞተበት ጉዳይ የእግዚአብሔር መንግሥት ጉዳይ ከምንም ነገር በላይ ግድ እንለን ያስፈልጋል። ለማንኛውም ነገር በሕይወታችን ቅድሚያ አንድ ብለን ለምንገምተው ነገር ፕራዮሪቲ ወይ ደግሞ የመጀመሪያ ነገር ነው የምንሰጠው። ምንም ጥያቄ የለኝም። ዛሬ ከሰዓት በኋላ እዚህ ቦታ ያልተገኙ ሰዎች ከዚህ ፕሮግራም የበለጠ ቅድሚያ የሚሰጡት ጉዳይ ስላለ ወደዛ ስፍራ ሄደዋል። ማንም ይሁን ማንም ልኮን ነው አልፈልግም፣ ምንም ልንም አልፈልግም። ቅድም ያለ ፕሮግራም ሊኖራቸው ይችላል። ነገር ግን እየተሻላቸው የማይገኙ ሰዎች ከዚህ ነገር የበለጠ ቅድሚያ ሰጥቷል። ወገኖቼ የእግዚአብሔር መንግሥት የቅድሚያ ነገር ስናደርገው በሕይወታችን እግዚአብሔር በሕይወታችን ቅድሚያ የሚያደርገው ነገር አለ። ጌታ የተመሰገነ። ሃሌሉያ፣ ክብር ለጌታ። ዛሬ የምንነጋገርበት ሀሳብ ስለ እግዚአብሔር መንግሥት የምንቀበለው መከራ መጽሐፍ ቅዱስ የሚያስተምረን በዚህ ሀሳብ ላይ ይናገራል። በዓለማችን በየትም ስፍራ ሄደን ብንለው የትም ሀገር መርጠን ብንቀመጥ እዛም ስፍራ ለመኖርና ለመቀመጥ የሚያስከፍለው ዋጋ አለ። ባለፈው ሳምንት ከአንድ ወንድም ጋር ስነጋገር ጉድ እኮ ነው እኔ ካናዳን እንደተጠብቅ ያልመጣው ምንድን ነው
መከራ አለብን ፈተና አለብን ውጊያ አለብን ተቃዋሚ አለብን ነገር ግን ጌታችን ኢየሱስ ክርስቶስ እንደገና ሲያስተምር ወገኖች ሆይ ስለ ፈተና መብዛት ብቻ አትናገርም አሁን ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ስንመለከቱ በዓለም ሳላችሁ መከራ አለባችሁ ነገር ግን አይዟችሁ እኔ ዓለሙን ግን አሸንፌያለሁ ሃሌሉያ ስለዚህ አሸናፊ ጌታ ነው የምናመልከው የምንበዛበት መከራ ቢበዛበት ነገር ግን በምናልፈት ሁኔታ ሁሉ ውስጥ ግን ከእኛ ጋር ሆኖ የሚያሳልፈንና የሚያሸጋግረን የሚያስችለን ጌታ አለን እግዚአብሔር የተመሰገነ ይሁን ደስ ይላችኋል ወገኖቼ በዚህ ጌታ ብዙ ሰዎች በዚህ ዓለም ላይ ያለ አምላክ የሚኖር ሰው የለም ሁሉ የራሱ የሆነ አምላክ አለው አማልክቶች ብዙዎች ናቸው በዚህ በዓለማችን ላይ በህንድ ሀገር በብዙ ሚሊዮን የሚቆጠሩ አማልክቶች አሉ በዚህ ምድር ላይ ብዙ አማልክቶች አሉ በአይን የምታይ አውት ባመልኩ ሰዎች ዛሬ እኔ ለራሴ አምላክ ነኝ የሚሉ ሰዎች መጥተዋል በዘመናችን ሰው አምላክ ነው የአምላክ ቁራጭ ነው የሚሉ ሰዎች አሉ እንዲህ አይነት አምላክ የለንም እኛ እግዚአብሔር የተመሰገነ ይሁን ሞትን ድል አድርጎ የተነሳ ጌታ አለን እግዚአብሔር የተመሰገነ ይሁን ሰማይ ምድርን የፈጠረ መጽሐፍ ቅዱሳችን ገና በመጀመሪያ እንደምናገረ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ይናገራል ስለዚህ ሰማይን ስንመለከት ከዚህ ሰማይና ከዋክብቶችን ጨረቃ የምናየውን የማናውን ነገር ሳይንቲስቶች ገና አልደረሱበትም አዲስ ጋላክሲ ተገኘ ብሎ የምናገሩትን እነዚህን ሁሉ የፈጠረ እርሱ የዘላለም አምላክ ነው ሃሌሉያ እርሱ ነው የምናመልከው እንጂ እኛ ፕሩፍ አለ እግዚአብሔር ስለመሆኑ እግዚአብሔር ጌታ ስለመሆኑ ንጉሥ ስለመሆኑ ፈጣሪ ስለመሆኑ እኛ ታላላቅ ማስረጃዎች አሉ እግዚአብሔር የተመሰገነ ይሁን ብዙዎቹ ከዚህ ከተፈጠረ ነገር በስተጀርባ አንድ ኃይል አለ የሚያንቀሳቅስ ለሰው የማይታይ ብሎ ይናገራል ምክንያቱም እግዚአብሔር ነው ብሎ መናገር አይፈልጉ ወገኖቼ እግዚአብሔር ቃል ግን እግዚአብሔር የማይታየውንም የምታየውን ነገር በቃሉ ፈጠረ ብሎ የምናገረው እኔና እናንተ እንዲህ አይነቱ አምላክ አለን እግዚአብሔር ይመስገን ስለዚህ በመከራችን ስለ ስሙ መከራን ችግር በጠና በምንቀበልበት ጊዜ በነገር ሁሉ ከእኛ ጋር ሆኖ አሸናፊዎች የሚያደርገን የአሸናፊ ጌታ አለን ሮሜ 8:31 ላይ ጳውሎስ የምለውን ክፍል አብረን እናነባለን የሮሜ መልእክት ምዕራፍ 8 ከቁጥር 31 ይህ ክፍል ለብዙዎቻችን በጣም የታወቀ ክፍል ነው እንግዲህ ይላል ስለዚህ ነገር ምን እንላለን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ረክብ ነገር እንዲያው እንዴት አይሰጠን? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያፈልግ እግዚአብሔር ነው፣ የሚፈልንስ ማን ነው? የሞተው ይልቁንም ከሞታ ተነሳው በእግዚአብሔር ቀኝ የተቀመጠ ደግሞ ያለው ደግሞ ስለ እኛ ምማለው ክርስቶስ ኢየሱስ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራብነት ወይስ ፍርሃት ወይስ ሰይፍ ነው ወይ? ስላንተ ቀኑን ሁሉ እንገደላለን እንደምታረዱ በጎች ተቆጠረ ተብሎ እንደተጻፈ በዚህ ሁሉ ግን በወደደን በርሱ ከአሸናፊዎች ይበልጣል። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚበጣም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ልለይ እንዳልችል ቸረብቻለሁ። እግዚአብሔር የተመሰገነ ይሁን። ጳውሎስ እንዲህ ይላል፣ እንግዲህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ካልጸደቀ ማን ይኮንናል? በምናምንበት ነገር ሁሉ ከኛ ጋር ሆኖ አሸናፊ የሚያደርገን ጌታ ስላለን በዚህ ሁሉ በወደደን በእርሱ ከአሸናፊዎች
ሰዎች እንዳልኛል የዲያብሎስ ሐሳብ አትስጥ ብሎ ይላል የሰይጣን ሐሳብ ናውቃለህ ብሎ ይላል ነገር ግን ተቃውሞ ቢኖር እግዚአብሔር ያጸደቃቸው ለኮንን የምንነሳ ቢኖር ወገኖቼ አሸናፊ ሆነ ጌታ አለ እግዚአብሔር ተመሰገነ ይሁን በቤተክርስቲያን ታሪክ ውስጥ ወገኖች ስንመለከት ቤተክርስቲያን ታሪኳ ከመከራ ጋር የምታወቀው ገና ከመጀመሪያ ቤተክርስቲያን ስትጀመር ተቃዋሚዎቿ ብዙ ናቸው። ለምንድን ነው? ምስጢሩ ምንድን ነው? ገና ወደ ጌታ ስትመጪ ወደ ጌታ ስትመጣ ትናንትና ከአንተ ጋር የነበሩ ስጠጡ፣ ሲጨምሩ፣ ሲያመነዝሩ፣ ሲደነግሩ የነበሩ ተመልሰው ጠላቶች ጠላት ሆናሉ። ምስጢሩ ምንድን ነው? ምስጢሩ የጽድቅ ጠላት የሆነው ዲያብሎስ የዚህ ዓለም ገዢ ቅዱሳንን ይጠራል። ለዚህ ነው በዓለም ያሉ ሰዎች በደስታ የምኖሩ እየመሰለ በእግዚአብሔር ቤት ውስጥ የምኖሩ ሰዎች ደግሞ በመከራ የምኖሩ የሚመስሉት። ምክንያት ለዚህ ነው የጥንት ቤተ ክርስቲያን ገና ስትመሰረት በሐዋርያት ዘመን ወገኖች ምድርን ይገዙ የነበሩ ሮማውያን ስለነበሩ በተለይ ኢየሩሳሌም አካባቢ የነበረች ቤተ ክርስቲያን ሮማውያን ያህን ምድር ሲገዙ በነበረ ጊዜ አንድ ቁጥር ጠላታቸው ክርስቲያኖች ነበሩ። ምንም እንኳን አደረጉ አስባችሁ ታውቃላችሁ፣ ክርስቲያኖች የሰላም ሰዎች ናቸው አይደለም? አሜን። የሰላሙ ጌታ ኢየሱስ በልባችን ስላለ ከሰው ሁሉ ጋር በሰላም ኖራል። ከሰው ጋር የምጣላ ክርስቲያን ስታዩ እሱ ገና ኢየሱስ ክርስቶስ ልቡን አልገዛ። አሜን። ተስማሙ ከኔ ጋር? አዎ። እሱ ብትኖሩ ግድ የለኝም። ከሰው ጋር የምትጣሉ፣ ከሰው ጋር የምትነታረቁ ኢየሱስ ክርስቶስን በሕይወታቸው የማታሳዩ ካላችሁ ንስሐ ግቡ፣ ወደ ጌታ ተመለሱ፣ ተንበረከኩ፣ ለእግዚአብሔር ቃል ተገዙ። እኛ የሰላም ሰዎች ነን፣ ምክንያቱም ክርስቶስ የሰላም ንጉሥ ነው። እኛ በጌታ መንፈስ በጌታ ደስታ እንመላለሳለን፣ ምክንያቱም ደስታን የሚሰጥ የእግዚአብሔር መንፈስ በውስጣችን አለ። እኛ የሰው ርስት አንገባ። እኛ የማንም ንብረት አንቀማ። እኛ የማንም ቤት አንዘርፍ። እኛ የማንም ሃይማኖት ለመተናኮል አንሄድም። አንድ ነገር ብቻ እናደርጋለን፣ ኢየሱስ ክርስቶስ ጌታ ነው ብለን ለማንም እናገራለን። ነገር ግን በዓለም ላይ ሮማውያን ይጠሩ የነበረው አንድ ቁጥር ጠላታቸው ክርስቲያን መሳሪያ በእጃቸው አይተኩሱም፣ ግን እንዲሁ ጠሏቸው። ለምን ጠላቸው? ጌታ ኢየሱስ ብሎ ስለምናገሩ፣ ንጉሱ ኢየሱስ ብሎ ስለምናገሩ፣ በዚህች ስም ብቻ የክፉ ኃይል ክርስቲያኖችን ይጠላቸው ነበር። ቤተ ክርስቲያን በዘመናት ተሰደደ። ሮማውያን ያን ቄሳር ሌላ ንጉስ የለም ብሎ ነው የሚያምኑት። ሌላ ጌታ የለም። አይሁዳውያን ደግሞ ኢየሱስ ጌታ ነው ብሎ በሚናገሩበት ጊዜ ደግሞ ጌታ ማለት አምላክ ማለት ስለሆነ በእነሱ አተረጓጎም አምላክ እንዴት ኢየሱስ አምላክ ነው ብትላላችሁ። ነገር ግን ምስጢሩ ግን ጽድቅን መቃወም፣ የእግዚአብሔርን ብርሃን የሚቃወም የጨለማ ኃይል ቤተክርስቲያንን ይገፋ ነበር። ነገር ግን በዛ ሁሉ መካከል ወገኖች ክርስቲያኖች ይሰደዱ ነበር። ብዙ ጊዜ ለእሳት አልፎ ይሰጡ ነበር፣ ለተራቡ አናብስቶች አልፎ ይሰጡ ነበረ። ነገር ግን ያን ከማድረግ በፊት ግን ምርጫ ይጠየቁ ነበረ። በዚህ እሳት ከመቃጠልና ኢየሱስን ከመካድ የትኛው ምርጫ ታደርጋለህ በሚባሉበት ጊዜ ኢየሱስ ክርስቶስ ምርጫችን ነው ያለ። እግዚአብሔር ተመሰገነ ይሁን። ወገኖቼ ምስጢሩ የገባ ሰው እስከዚህ ድረስ ነው የሚሄደው።
ሲገባን እንደዛ ነው ሲገባን መከራችን ፊት ለፊት መከራችን እየታየ በእኛ ላይ ተሰለፈ የጠራ ሰራዊት እያየ ኢየሱስ ክርስቶስ ጌታ ነው ብለን ወደፊት እንገሰግሳለን። ሃሌሉያ። ምክንያቱም ስንገሰግስ ስንራመድ ወደፊት ብቻችን አይደለንም፣ ጌታ ነው ከኛ ጋር ያለው። በተለይ በመጽሐፍ ቅዱስ ታሪክ እንደምናገረው በራእይ ወንጌል መልእክት ዮሐንስ ራእይ ምዕራፍ 2 ላይ የሰምርኔስ ቤተክርስቲያን መጋቢ ነበረ ተብሎ የሚነገር አንድ ሰው ነበረ። ይህ ሰው ስሙ ፖሊካርፕ ነው የሚባለው፣ ጆን ፖሊካርፕ ይባላል። ምዕራፍ 2 ቁጥር 8 ጀምራችሁ ብታነቡበት ጊዜ ስለዚች ቤተ ክርስቲያን ይናገራል። ደህና ነሽ፣ ምንም ነገር የለሽም፣ ነገር ግን ባለጠጋ ነሽ ይላል። ፈተና ይበዛብሻል፣ መከራ አለብሽ ብሎ ይናገራል። የዚህ ቤተ ክርስቲያን መጋቢ የነበረው ሰው መጽሐፍ ቅዱስ ታሪክ እንደምናገረው ተይዞ ቀረበ። ሮማውያን ዛሬ ኦኪ ስታዲየም ተሰዎች ተሰብስበው ኳስ ጨዋታ እንደሚያዩ ቤስቦል እንደሚያዩ ሁሉ ክርስቲያኖች ለአንበሳ ሲሰጡ ወይ እሳት ሲቃጠሉ አይቶ ያጨበጭቡ ነበረ፣ ደስ ይላቸው ነበረ ሰው እነሱ ሲሞሩ። ነገር ግን ያ ሰው ተይዞ ቀረበ ብቻውና እሳት እየተቃጨለ ነበረ። ጆን ፖሊከረው ካርባል ጥያቄ ተጠየቀ። ኢየሱስ ክርስቶስን ትክዳለህ ወይስ ደግሞ በዚህ እሳት መቃጠል ምርጫ ታደርጋለህ ብሎት በተጠየቀ ጊዜ ይህ ሰው እንዲያ ለ84 ዓመታት ኢየሱስ ክርስቶስን አውቄዋለሁ፣ በእነዚህ ጊዜያቶች ሁሉ አምልኬዋለሁ፣ አገልግዬዋለሁ፣ እርሱም በእነዚህ ዘመናቶች መካከል መልካም ነገር ሲያደርግልኝ እንጂ ክፉ ነገር አላደረገብኝም፣ ለምንድን ነው የምንክደው አላቸው። በዚህ ምክንያት ኢየሱስ ክርስቶስን እስከ መጨረሻ ለመከተል ውሳኔ ስላደረገ የሰው ሁሉ ዓይን እያየ ጆን ፖሊካርፕ በእሳት ሄደ፣ ተቃጠለ። ወገኖቼ ስለ እግዚአብሔር መንግስት ዋጋ መክፈል አለ። ስለ እግዚአብሔር መንግስት እምቢ አልቀበልም የምንለው ነገር አለ። ስለ እግዚአብሔር መንግስት ከኃጢአት ጋር መታገል፣ ከኃጢአት ጋር መፋለም አለ። ከሰይጣን ስራ ጋር መፋለም አለ። ይህ የምንኖርበት ዓለም ሰይጣን የነገሰበት፣ የኃጢአት ኃይል የተስፋፋበት፣ ውሸት እውነት የመሰለበት፣ ነገሮች የታመሙበት ዓለም ውስጥ አለን። የሰይጣን ስራ የተስፋፋበት፣ የጨለማ ኃይል የነገሰበት ዓለም ውስጥ ስላለን ክርስቲያኖች ሆነን ስንኖር ብዙ የምናልፍበት ነገር አለ። ስለ ጌታ ስለ እግዚአብሔር መንግስት ቀደም ያጫለው እግዚአብሔር ቃል አብረን እንዳነበብነው ብቻችን አይደለንም። ጳውሎስ ስናገር በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ ስናገር፣ እኛ ስለ ጌታ ውሳኔ ስናደርግ፣ እኛ ሁሉ ውሳኔ አድርገን ጌታ ለመከተል ስንራመድ፣ ጌታ ከእኛ ጋር ይራመዳል። ስለዚህ አሸናፊዎች ነው የሚያደርገን። እግዚአብሔር ይመስገን ብቻችን አይደለንም። ሆኖም ግን በዚህ ዓለም ስንኖር ከፈተናዎች ተለይተን ከመከራዎች ተለይተን አናውቅም። አንዳንድ ነገሮች ከፊት ለፊታችን የሚመጡበት ጊዜ አለ። ስለዚህ ተዘጋጅተን እንድንኖር ያስፈልጋል። ስለ እግዚአብሔር መንግስት መከራ ስንቀበል በሕይወታችን የሚከተሉት ነገሮች ይሆናል። ተወሰኑ ነጥቦችን እግዚአብሔር ቃል ሰጣቸዋል። የመጀመሪያ ነገር ስለ እግዚአብሔር መንግስት መከራ ስትቀበሉ እምነታችንን የጠራ ይሆናል።
እምነታችን የጠራ ይሆናል የተደላደለ ይሆናል እምነታችን ይጸና መከራ ይቀበል በዚህ በምንኖርበት ዓለም ክርስቲያኖችን ባንሆን አማኞችን ባንሆን ከፈተናዎች ከመከራዎች አናልፍም ለይነቱ ልንገራችሁ የምስራች ክርስቲያኖች ስለጌታ መከራን ስትቀበሉ ዘላለማዊ ዋጋ ስላለው ነገር ነው መከራን የምትቀበሉት ስለገባችሁ ነገር ስለተረዳችሁ ነገር ስለምጠብቃችሁ ስለእግዚአብሔር መንግስት ዋጋ ትከፍላላችሁ በዓለም ያሉ ህይወታቸውን ለጌታ ያልሰጡ ሰዎች ደግሞ መከራን የሚቀበሉት ስለዚህ ስለምኖሩበትና ስለምሞቱበት ስለዚህ ስለምድናው ይላቸው ብቻ ነው ስለዚህ ለፊታቸው የምጠብቃቸው ተስፋ የለም ለዛሬው ህይወት ብቻ ትግል ውስጥ ይገባል መጨረሻ ላይ ይህንን መቋቋም አንችልም እና አንዳንዶቹ በገዛ እጃቸው ህይወታቸው አሳልፎ ይሰጣል ወደቆ ለሞት አልፎ ይሰጣል ለማንኛውም ግን በማንኛውም ሁኔታ ችግሮች ውስጥ በምናልፍበት ጊዜ በችግር ውስጥ በምታልፉበት ጊዜ ወገኖች ትጸናላችሁ ፈተናዎች ሲበዙ መከራዎች በህይወታችን ሲበዙ በህይወታችን ጽናቱ እየበዛ ይመጣል ግን ለምድራዊ ኑሯችን እዚህ ግድም ያነበብነው ጴጥሮስ ሲናገር በተለይ ጴጥሮስ ብዙ ጊዜ ስለ መከራዎች እየጠቀሰ ይናገራልና ያን ክባቱ ሳምንት እንዳነበብነው አሁንም አነባለሁ ግን ዛሬ የምናነበው ቁጥር አምስት ላይ ያለው ነገር ግንና በእሳት ምንም ብፈተን ከምጠፋ ወርቅ ይልቅ አብልጦ የምከብር የተፈተነ እምነታችን ውል ወርቅ የምፈተነው በእሳት እንደሆነ ሁላችን ታሩት እናውቃለን የእግዚአብሔር ቃል እዚህ ላይ እንደምለው ከምጠፋ ወርቅ ይልቅ የከበረ እምነታችን ብሎ ይናገራል ወርቅ ወርቅነቱ የምፈተነው የምንለካው እሳት ውስጥ ገብቶ ሲወጣ ስለዚህ በእሳት ውስጥ ይጠራል ማለት ነው ወርቅ ጴጥሮስ እንዳገር እዚህ ቦታ ላይ እምነታችሁ ከምጠፋ ወርቅ ይልቅ የከበረ ነው አያይዞ የምናገረው ከችግር ጋር የሚከበር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ በምስጋና በክብር ነው ዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ልዩ ልዩ ፈተና አዝናችሁ ፈተና ውስጥ መጡ መከራዎች በሕይወታችሁ ሲያሉ ያሳዝናል ግን እምነታችን ድምፋ ያደርጋል ያጠራል አያችሁ አንዳንድ ጊዜ ብዙ ገለባ ነገሮችን ይዘንላል እምነት ይመስላል አንዳንድ ሁኔታዎች አለ ለኑሯችን ብለን አንዳንድ ጊዜ ጌታን መከተልም አለ እኛ ህዝባችን አያቶቻችን ቅድመ አያቶቻችን የእግዚአብሔር ስም የማይጠራ ሁሉም የጌታን ስም ይጠራ በሰላም ምንናና በሰላም እንደማሳድረን ይሄ የታወቀ ጸሎት አለ ነገሩ ሁሉ ጋር እንዳያዝ ነው አርግልን እንዲህ አይነት እምነት ነው ነገር ግን የጠራ እምነት የተፈተነ እምነት ዋጋ የሚያስከፍል እምነት ግን የለም በጌታ በኢየሱስ ክርስቶስ በእግዚአብሔር መንግስት ላይ የተመሰረተ እምነት የለም ፈተና ሲመጣ ግን ያ እምነት ከሌላኛው እምነት ይለይና እየጠራ እያደገ ይመጣል ማለት ስለዚህ እኔ በጌታ አምናለሁ በምንልበት ጊዜ ስለሚኖሩ ነገሮች ስለሚሳኩ ነገሮች ሳይሆን በማንኛውም ሁኔታ ውስጥ እግዚአብሔር አመልካለው ወደምለው ነገር ይወስደናል አሜን እናላችሁ ወደዛ ነው የሚወስደው ቀደም አስተካካላ ስንታገር ያጭ ሁኔታዎች ይመጣሉ ወደድን ጠላንም በራችን የሚያንኳኩ ችግሮች ይመጣሉ ማንኛችንም ከዚህ ማምለጥ አንችልም አገልጋዮችም እንሆን ሰባኪዎችም እንሆን መጋቢዎችም እንሆን ገላቢዎችም እንሆን ተራራት ሰዎችም ቢሆኑ ነገስታትም ቢሆኑ የአገር መሪዎችም ቢሆኑ ሁሉም አንድ ቀን የራሱ የሆነ ችግር በሕይወት ውስጥ ያልፋል
ሰው ግን ያለው እምነት ምን አይነት እምነት ነው? ማንኛውም ነገር ቢሆን በእንዲያው ነገር ሁሉ እግዚአብሔር ያን እምነት ከምድራዊ ነገር አልፎ ወደ እግዚአብሔር መንግሥት የሚያስጓዝ እምነት ስለሆነ ኢዮብ 3 ቁጥር 10 ላይ ስትመለከቱ ከፈተነኝ በኋላ እንደ ወርቅ እወጣለሁ። ከፈተነኝ በኋላ ከተፈተንኩኝ በኋላ እግዚአብሔር እንዳለበት በፈቀደው ሁኔታ ውስጥ ካለፍኩኝ በኋላ እንደ ወርቅ እወጣለሁ። እግዚአብሔር ይመስገን። እግዚአብሔር ቃል እንደሚያስተምረን ፍጹምነቱን የያዘ ምስቱን ከአንተ ይህንን እግዚአብሔርን ስለሆና ሙስ ምን ዋጋ ዝም ብለህ እግዚአብሔር እግዚአብሔር ትላለህ። ባደረ ታማ ልጆችን ሞቶ ንብረትም ሄዷል። ምን አለና ነው እግዚአብሔር እግዚአብሔር ምትስ ነው? አንቺ ከሞኞች ሴቶች አንዱ ነሻል። እግዚአብሔር በረከትን ሰጥቶናል። ማታም ደግሞ ሲመጣ ችግርም ሲመጣ ልንቀበለው ዘንድ ይገባል። በዚህ ሁሉ ግን ኢዮብ እግዚአብሔር አልበደለው ብላ እግዚአብሔር ይመሰገን። ፍጹምነቱን የያዘው ዘመዶቹ ተሰበሰቡ፣ አጽናኞቹ መጡ። ቃሉ እንደምናገረው ከተለያየ ሀገር መጡ። ነገር ግን ቁጭ አለ አንድ ቃል አልተነፈሱ ሳምንቱን በሙሉ ሰው አንድ ነገር እንኳን አይደለም። ባዘ ውስጥ ላለ ሰው አንድ ሰው መጥቶ እንደ አይዞ ማለት ጸጥ አለ። አንዳንድማ እንደው አንድ እግዚአብሔር ብትበድል ነው እንጂ ይህና ይህን ማለት ጀመረ። ከዛ በኋላ 13 ምዕራፍ 13 ድረስ ትመለከቱ። እባካችሁ ተውኝ፣ ዝም በሉ። የሆነ ነገር የምጭ ስጋ ይመርስ ይዛል። ብገለኝም እንኳን ቢሆን እርሱን እጠብቋለሁ። ነገር ግን መንገድን በፊቱ መንገድን በፊቱ አጸናለሁ። በእግዚአብሔር በአምላክ ፊት መንገድን ፍጹም አደርጋለሁ። በእኔና በእርሱ መካከል የሚገባ ነገር አያስፈልግም። አሁንም ጽናቱን ይዤ ወደ እግዚአብሔር እገሰግሳለሁ። ጌታ ይመስገን። ታገስ ጠን ወገኖችን ጠራ አለ ወርቅ። እግዚአብሔር ግን በመጨረሻ ላይ ምርኮውን መለሰ። ለትራ ጌታ ይመስገን። ምርኮውን መለሰ። ያቺ መጀመሪያ ምዕራፍ ላይ ልክ ምስሉ እንዳለ የተረገመ ይሆናል ማለት ይኖራል። እግዚአብሔር የሚረግም ተረገመ፣ እግዚአብሔር የሚባረክ ደግሞ ተባረከ። ጌታ የተመሰገነ ይሁን። ወገኖች ፈተና መከራ ሲበዛ እምነታችን ያጠራል። ሁለተኛ ቃሉ እንደሚያስተምረን የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ስትመለከቱ እንደ እሳት በመካከላችሁ ስለሚመጣ መከራ ድንቅ ነገር እንደመጣባችሁ ነገር አድርጋችሁ አትቁጠሩ። ስለ ክርስቶስ መከራ በተካፈላችሁ ድንቅ ደስ ይበላችሁ። የዛን ጊዜ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋ። ጌታ ይመስገን። ያርፋ የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ። ስለዚህ ከሌላ ሰው የምንለይበት ስለ ስሙ መከራ ስንቀበል የእግዚአብሔር ክብር በእኛ ላይ ይሆናል። የእግዚአብሔር ክብር የእግዚአብሔር መንፈስ በላያችን ላይ ይሆናል። ሐዋርያት በሄዱበት ስፍራ ሁሉ ወገኖች የእግዚአብሔር ክብር በእነርሱና የእግዚአብሔር መንፈስ በላያቸው ላይ ነበረ። በእግዚአብሔር ክብር ውስጥ ነበሩ። አያችሁ፣ ስለ ስሙ መከራ ስንቀበል እኮ እኛ ያለ እየተሰጠን ያለ እርሱ ራሱ ነው እየተሰጠን ያለ በውስጣችን። ስለዚህ እግዚአብሔር ስለ ስሙ በእኛ ላይ የሚያደርገው ነገር አለ። የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ ይወርዳል ብሎ ይነገራል። ሶስተኛ፣ ስለ ስሙ መከራ ስንቀበል እግዚአብሔር ቃል እንደሚያስተምረን በክርስቶስ የመሆናችን ምልክት ወይም ደግሞ የመዳናችን ምልክት ነው ይላል። ይህ ለምንድን ነው መከራ ምትነግረኝ? እኛም ስለ መከራ ለመሰማ መጣን ትሉ ይሆናል። እኔ የምነግራችሁ እግዚአብሔር ቃል እውነት ነው። አሜን።
ለእናንተ ግን የመዳን ምልክት ነው ይላል። ስለዚህ መከራስ በዛብን ራስ መጻብን የመዳናችን ምልክት እንደማለት ነው። የእግዚአብሔር ልጆች መሆናችን ምልክት ነው። ያንተ ቁጣ ሰደደ። ብዙ ሃይማኖቶች ባለማችን አለ አይሰደዱ ይላል። እንዳውም የክርስቲያኖች አሳዳጆች ናቸው። እነሱ ግን አይሰደዱ። ደግሞ አንዳንድ ወለች ነው ለሃይማኖታቸው ወይም ለአምላካቸው የሚዋጉ ናቸው። እኔ ግን ለአምላክ ተዋግ ይቻላል በመገድማቸው ፍር አምላክ ግን ስለ ስሙ ስዋጋ ይቻላል። አንድ ጊዜ ስራውተኛ ከጨረስን በኋላ መሰረት ትምህርት የሚባል እንትን አላለን ማስተማር እዛ ስፍራ ስንል የክደት መንፈስ ጠጥቶ የመጡ ብዙ የአራዳ ልጆች መጡ፣ ኮሚኒስቶች። እኔ ደግሞ ቤቴው መጽሐፍ ቅዱስ ያለ ጫፍ ጫፉ ቀይ ነው ይለይልኛ እና ከነሱ ጋር ስለተመደቡ የመጀመሪያ ማድረግ ያለብን መጽሐፍ ቅዱስ ሲያንጣ ውስጥ አውጥቼ ራሴ ላይ ማስቀመጥ ነበረብኝ። አንድ ክብር ውስጥ ነው ተኛ ነው ሁላችን መሬት ነው። ስለዚህ አሁን ካለየልን ነገ ማን ነው ይባላል። ከዛ በኋላ ሁሉም እኔን ሲያዩ ማቆም ነው። ሁሉም በቃ እኔን ለማስቆጣት እግዚአብሔርን መሳደብ ጀመሩ። ስማማ አይገርማችሁ? አንደኛ ምለ አሁን ቁሱ እግዚአብሔር ይሁን በዝፋኑ ቢቀመጥ እንደው ካለ በመብረቅ ይመታልና አይገለኝ ነበር። የማይገለኝ እኮ ስለሌለ ነው። አያቸው ሰይጣን የሚያጭ በራስ ላይ የመብረቅ መርገምን በራስ ላይ እንድጠራ አድርጓል። ዛሬ የተረገሙ ሰዎች ናቸው ሰዎችን በዓለም ላይ የሚያስ ባለፈው 5000 ሰው በቅጽበት ያለቀው በራሳቸው ላይ በመረዱ ሰዎች እግዚአብሔር ምሕረቱ ብዙ ነው እና ይታገሰዋል። ስለ ጌታ መከራ ስደርስበት ግን
ማቴዎስ 5 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እንዳለ ዋጋችሁ በሰማይ ትልቅ ነውና ደስ ይበላችሁ ይላል። ምስራሁ ሲጠሯችሁና ስነግሯችሁ ክብሩ ሁሉ በውሸት ስናገሩባችሁ እናንተ ደግሞ በውሸት ነው የምትሉት። ሌላ ማስረጃ ስመጡ በውሸት መጣ ኢየሱስ ክርስቶስን ልክስ ፈለጉትና ምንም ነገር አለ በህይወቱ ይከራል ተገኝ በመጨረሻ የሐሰት ምስክሮች አቆሙና በቄሳር በጲላጦስ ፊት አቆሙ መሰከሩበት። እንዲያደርጋል የሙሴ ሕግ አፈረሰ ቤተ መቅደስ እንዳፈርሳለ እንዲያደርጋል እንዲያ መሰከሩበት። አንድ ቀን እንግዲህ ኢየሱስ ክርስቶስ ፊት ለፊት ቢያዩት ምን እንደሚሆን ያውቃል። ምናልባት ድነው ከሆነ ንስሐ ገብቶ ከሆነ ይቀበላቸው። በውሸት እስጢፋኖስ በውሸት ምስክሮች መጡ እና መሰከሩበት። አንዳንድ ጊዜ ምንም ማስረጃ ሳይኖር ቅዱሳን በውሸት ስም በማጥፋት ምን ያልሆነ ምን ያልተባለብን ነገር አለ። በተለይ ጌታን በመለኮት እና በእውነት የምናመልክ ብዙ ነገር አለ። ነገር ግን እግዚአብሔር ጋር በዚህ ሁሉ ምድር ደስ ይበላቸው ዋጋቸው በሰማይ ትልቅ ነውና ብሎ ይናገራል። ሐዋርያ ሥራ ምዕራፍ 5 ቁጥር 14 ስትመለከቱ ወደ ሸንጎ ተጠሩና ይላል ተገረሙ ብሎ ተገረሙ። የዛን ጊዜ ግን ተቀላለ እስከ ሞት የሚያደርስ አይነት ነበር። ነገር ግን እግዚአብሔር ቃል ምን ይላል? እነሱ ከተገረፉ በኋላ ያ ክብራቸውን ወስዶባቸው ልብሳቸው ከላያቸው ተወስደው ያ ህዝብ ተሰብስቦ ባለበት በቃ እንደ መሬት ላይ ሲቀጠቀጡ ከዛ በኋላ ስለ ስሙ ይናቁ ዘንድ እንደተገባቸው ስለቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። እግዚአብሔር ይመስገን ክብራችን ነው አሉ ደስ እያላቸው ሰው እንዲህ መከራ ደርሶ ሰው እንዴት ግርፋት ደርሶበት ተጠልቶ ታንቆ ከሙሉ ተወስዶበት እንዴት ደስ ነዋል። ነገር ግን ስለ ስሙ መከራ ሲደርስባቸው ወገኖች የእግዚአብሔር መንግስት ደስታን በውስጣቸው ይጨምራል። አሜን። እኔ ይህን አይቻለሁ። በእርግጥ እግዚአብሔርን እንደሚያመልክና እግዚአብሔርን እንደሚያገለግል ሰው በተለያየ አይነት በተለያየ ጊዜ ተለያዩ ፈተናዎች በህይወቴ ሊያልፍ ይችላል። ፈተናዎች ሲበዙ የእግዚአብሔር ደስታ የዛሬ ያገለግል ውስጥ ይበዛል። የማስታውሰው ግን ኢትዮጵያ በፈረንጅ አቆጣጠር በ1979 ኃይለኛ ስደት በነበረ ጊዜ ትልቅ ስቃይ ደርሶብን ነበር። 11 ሰዓት በፈረንጅ አቆጣጠር 5 ሰዓት በኢትዮጵያ አቆጣጠር 11 ሰዓት በሬዲዮ ፖሊሶች ይመጡና ከእስር ቤት ያወጡና ከዛ በኋላ ወደ ተራራ ይወስዱናል። እዛ ተራራ ጫፍ ላይ ያቆሙናል። ከዛ በኋላ ወደ ታች ውጡ ላሉ በቃ የምችለውን ያህል ሮጣለ። አንድ ቆርቆች ቦታ ደግሞ ድንጋይ በዛበት ስፍራ ስንደርስ ጉዳት ምርጫ ያለ ካልወደድ ምድላን እንደበለባል። ስለዚህ መውደቅ አለ ስትወድቅ ያንክባል እንደበለ። ከዛ በኋላ ያመጡና እንደገና ደግሞ ጭቃ ቦታ ጋር ስንደርስ ጉዳት የተለያየ ዱላዎች የተለያየ ስቃዎች ያደርሱብን ነበር። የምገርማችሁ ነገር አንድ ቀን በቃ ማለት መስራት የማንችላቸው አይነት ስፖርቶች ያዙናል። አንችልም ሳንችል ስንገር ከኋላ ወይ በእርግጫ ወይ በዱላ። አንድ ቀን ግን የምገርማችሁ ነገር እኔ እስከዛ ነገር እግዚአብሔር ነው ምን ነው በተደገመ የምላቸው ነገሮች አሉ። በይወት ልዩ አይነት ነገር ውስጤ ገባ። ደስታ ይሄ እነዚህ ሰዎች እኮ አሁንም ሊገኙ ይችላል ልንሞቱ እኮ እንችላለን። ግን ትልቅ ደስታ ውስጥ የፈሰሰ በቃ ሃሌሉያ ሀሴት አደረገ ኢየሱስ በመንፈስ ሀሴት አደረገ ይላል እግዚአብሔር። ሀሴት አደረገ በቃ ሀሴት አደረገ ደስ አለ። እንዴት ደስ ላላሉ በቃ እኔ አይዊሽ ያን ደስታ ምን እንደሚመስል ላይ ሁላችሁ ማሳየት ይችላል። ከእኛ ያን ቀን ውስጥ የተሰሩ ደስታ በኋላ እግዚአብሔር ቃል የምለው ነው ወገኖች ያልተጻፈ ነገር ነው የምትሰማው።
ነገር ግን የጠጣችሁ ነገር ነው ደስ ባላችሁ ይክብር መንፈስ የእግዚአብሔር መንፈስ ነው ስለዚህ እነዛም ደግሞ ደስ ይያላችሁ ይሄናውን ዛሬ በጌታ በመሆናችን ምክንያት እናባት እግዚአብሔርን በማመን ሶልቱን አንተ ልትጸልዩት ይችላል ልትወቀሱ ይችላል አለ በነፃ የምንወርሰው ኢየሱስ ክርስቶስ አዘጋጅቶልናል ዋጋ
ዋጋይ ክፍልበታል መከራ አለበት በየስላቱ የእግዚአብሔር መንግስት የመከራ መንግስት ነው የሰላም መንግስት ነው ብለን አባታችን የእረፍት መንግስት ነው የዘላለም መንግስት ነው የዋስትና መንግስት ነው የእግዚአብሔር መንግስት የተስፋ መንግስት ነው የእግዚአብሔር መንግስት ለሁላችን የተከፈተ በር ነው የእግዚአብሔር መንግስት እግዚአብሔር ሰው ሁሉ የሚጠራበት እርሱ የሚገዛበት የሰላም መንግስት ነው ብለናል ስለዚህ እግዚአብሔር መንግስት የእረፍት መንግስት ነው ሃሌሉያ ነገር ግን ያንን ለመውረስ ግን በመንገዳችን ምን ዋጋ አለ ወደዛ ስፍራ እንዳንደርስ ግን የምታገለን ኃይላ የምትገላገለን ኃይላ ዛሬ ወደዛ እንዳንደርስ ሕይወታችን ለጌታ እንዳሰጡ የምንዋጋቸው ኃይል አለ የእግዚአብሔር ነገር ሁለት መስሎ እንዳይታያቸው ጠላት የሚከለክላቸው ሰዎች አላቸው የዳናችሁ ጌታን የምታውቁ ደግሞ ወደዛ ስፍራ እንዳንደርሱ በመንገዳችን ላይ በጸሎት ቦታችሁ ላይ በቃል ሕይወታችሁ ላይ በአገልግሎታችሁ ላይ በተለያየ ሁኔታችሁ ላይ ውጊያ የሚያስከትል ኃይል አለ ግን ወገኖች የቱን ያህል ጣር ኃይል ዲያብሎስ ውጊያ ይዛል በወደደን በርሱ ከአሸናፊዎች እንበልጣለን አሜን በወደደን በእርሱ ከአሸናፊዎች እንበልጣለን ጌታ ተመሰገነ ሁላችን ተነስተን እንጸልያለን ሃሌሉያ ሃሌሉያ ጌታ ሆይ ስለሰጠን የዘላለም ህይወት ስለሰጠን የዘላለም ተስፋ እግዚአብሔር አምላክ ሆይ ባንተ መንግስት ውስጥ ከዘላለም እስከ ዘላለም እንድንኖር እግዚአብሔር አምላክ ሆይ ይህን ተስፋ ስለሰጠን እናመሰግናለን በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ያለውን እስከ ድረስ ዓለሙን እንዲወዱ ተብሎ ተጻፈ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ በኩል ህይወትን ስለሰጠን እናመሰግናለን የማይጠፋ የዘላለም ህይወት እግዚአብሔር ሆይ ስለሰጠን ስም ይባረክ በዚህ በምድራችን ደግሞ ጌታ እግዚአብሔር ሆይ ስንኖር ሰላምን በውስጣችን ስላፈሰስ እረፍትን በውስጣችን ስላፈሰስ ጥበቃን በዙሪያችን ስላደረግ በረከትን በውስጣችን ስላፈሰስ እናመሰግናለን እግዚአብሔር አምላካችን ሆይ በዚህ ምድር ስንኖር ጌታ እግዚአብሔር ሆይ በአንተ መንፈስ ከተሞሉ ወንድሞችና እህቶች ጋር በአንድነት እንድንኖር እግዚአብሔር ሆይ ወደ መንግስት ደግሞ ስላከማቸን ጌታ ሆይ እናመሰግናለን ስለሰጠን ወንድሞች ስለሰጠን እህቶች እግዚአብሔር ሆይ እናከብርሃለን እናመሰግናለን ክብር ሁሉ በሰማይና በምድር ለአንተ ይሁን እግዚአብሔር የዘላለም አምላክ ሆይ ነው እናመሰግናለን ደግሞ በዚህ ሰዓት ጌታ እግዚአብሔር አምላክ ሆይ ስለዛሬ ቀን ስለዚህ ጊዜ ስለዚህ ምሽት እግዚአብሔር ሆይ ስም ይባረክ ከቸርነትህ ከምህረት የተነሳ እግዚአብሔር አምላክ ሆይ ያንተን ነገር የመስማት እድል አግኝተናልና ጌታ ሆይ በፊትም የመቆም እድል አግኝተናልና ጌታ እናመሰግናለን ክብር ሁሉ ለአንተ ይሁን እግዚአብሔር ሆይ በዚህ ሰዓት ደግሞ እህታችንን ሩትን እግዚአብሔር ሆይ እነሆ የመጽናናት መንፈስ በውስጧ እንድታፈስ በዚህ ሰዓት እንጸልያለን እግዚአብሔር ሆይ አንተ ካላጽናና በስተቀር ሊያጽናና የሚችል አንዳችም ኃይል የለም ጌታ የዘላለም አምላክ እግዚአብሔር ሆይ አንተ ሐዘንን ወደ ደስታ የምትለውጥ ጌታ እግዚአብሔር ሆይ በሐዘን መንፈስ ፋንታ የምስጋና መጎናጸፍ ያደርግላችሁ ዘንድ በጽቻለሁ ብለሃል ጌታ እግዚአብሔር ሆይ በኢየሱስ ክርስቶስም በዚህ ሰዓት እነሆ ቃሉ ላከ ፈወሳቸው ተብሎ ተጽፏል ጌታ ሆይ ቃልን ወደ እሷ እንድትልከን ጸልያለሁ ምህረትና ቸርነት በእሷ ላይ እንድበዛ ጸልያለሁ እግዚአብሔር ሆይ ልቧ በመንፈስ ቅዱስ ደስታ በዚህ ሰዓት የተሞላ ይሁን እግዚአብሔር ሆይ ካሰበችው በላይ እግዚአብሔር ሆይ ከገመተችው በላይ የሆነው ያንተ ኃይል በሕይወቷ በዚህ ሰዓት ይለፍ ይህንን አልጠበቁም ብላ እስክትናገር ድረስ እግዚአብሔር ሆይ ሐዘኗን የሚያስነሳ የደስታ መንፈስ በኢየሱስ ክርስቶስም በዚህ ሰዓት በውስጧ እንድፈስ እንጸልያለን እግዚአብሔር ሆይ ቤተሰቦቿ እንድታጽናና እንጸልያለን እግዚአብሔር ሆይ ወንድሟ እንድታጽናና እንጸልያለን እግዚአብሔር ሆይ በኢየሱስ ክርስቶስም እንዳንተ ሳልፈን እግዚአብሔር ሆይ ስለ ሁሉም ነገር ክብር ላንተ ይሁን ጌታ ሆይ ቀሪ ጊዜያችንና ፊታችን ያለውን ሰው ሁሉ ባር በዚህ ሰዓት ደግሞ ጌታ ሆይ እጆቻቸው ወደ አንተ ያነሱ
ቤታው ይመስሉ ባንተ በአረቱ ላይ ለመቆም እግዚአብሔር ሆይ በውስጣቸው ጥማት ያላችሁ እግዚአብሔር ሆይ ጠራትን በተለያየ ዕለት መንገድ ደግሞ የምንገዳደራቸው ወገኖቻችን በነፃነት ያመልኩ እግዚአብሔር በኢየሱስ ክርስቶስም በዚህ ሰዓት በመንፈስ ይሙላቸው። የምገዳደራቸውና የምቃወማቸው የክፋት ኃይል ሁሉ በኢየሱስ ክርስቶስም በዚህ ሰዓት ይሰበር። የጽድቅ ጠላት የሆነው ኃይል በኢየሱስ ስም የተሰበረ ይሁን በዚህ ሰዓት። እግዚአብሔር ሆይ ክብር ለስምህ ይሁን። ተባረክ ጌታ፣ ከፍ ከፍ በል። ቀሪ ጊዜያችን ሁሉ ባርክ፣ በነገር ሁሉ ስምህ ይባረክ በኢየሱስ ክርስቶስ አሜን። ጌታ ይባርካችሁ። ጌታ